ፕሮግራሞቻችን እንደቀጠሉ ናቸው የሚገኙት የጥበብ ሰዓታችን ላይ ደርሰናል ዛሬ በጥበብ ሰዓታችን እጅ ከመንቀሌ ትላንትና እንግዲህ እንደምታቀሙ ቀባለ ሁኔታ የአዶዋ ድል በዓል ተከብሯል እሱም በማስመልከት የስዕል ኤግዚቢሽን ተዘጋጅቷል ዘውትር እዛ ቦታ ተገኝቶ ይሄንን ቆንጆ ዝግጅት ሊያሳየን ነው ወደ ፕሮግራሙ እንለፍ የጥበብ ሰዓት እንኳን ደህና መጣችሁ። እንኳን ደህና ቆዩ። ሰላም ነው። እግዚአብሔር ይመስገን። ሁሉም ሰላም። ሰላም። እስቲ ስለ አርት ኤግዚቢሽኑ ምንነት፣ ርዕሱ፣ ሲሙ ምን እንደሆነ ጠቅላላ ይዘቱ ትነግረኛለህ? ስሜ አብርሃም ወልደ ገብርኤል ይባላል። በሙያዬ ሰዓሊ ነኝ። ፉል ታይም ስቱዲዮ አርቲስት ነኝ። አጠቃላይ በዚህ ያለው የኤግዚቢሽን ይዘት 1888 ነው ርዕሱ። 1888 ይመስለኛል በኢትዮጵያውያን አቆጣጠር የአድዋ ድል የተቀዳጀበት አመት ነው። ይስ በትክክልና የካቲት 23 የካቲት 23 ህብረ የሳሊያን ግሩፕ ይሄንን የዘንድሮ የአድዋ ድልን የስነ ጥበብ ኤግዚቢሽናቸውን 1888 በሚል ሰይመውታል። ያው ቀደም እንዳልከው ነው የአርት ኤግዚቢሽኑ ታይትል 1888 ነውና 1888ን ስናነሳ ሳቸው ማንሳታችን ግድ ነው ይላሉና ወዲያውኑ ልክ እቦታው ጋር ስደርስ ፊለፊቲያ አይ ያዘኝ ነው ከዶክተር ሚሳዮ ጽፎ እንግዲህ ርዕሱ ላይ እንደምታዩት the portrait ነው የሚለው በእንግሊዘኛ ነው በዋዳ አማርኛም ብንወስደው ምስሉ ወይ ደግሞ መልኩ ለምን እንችላለን እንደዚህ ብለን አንድ ነገርን ስያሜ ስንሰጥ ያ መልክ በጣም ግዙፍ ነው ማለት ነው አይደል ምስሉ ካልን ያ ምስል በጣም ኢምፖርታንት ነው ወይ ሲግኒፊካንት ነው ብለን እንወስደው አይደል እንግዲህ ይሄ ምስልም የአጼ ምኒልክ ምስል ለአድዋ ድል በጣም ግዙፍ ምስል ነው አይደለ? አድዋን ስንል በተለይ አሁን ቀደም ስናወራ አድዋን በቦታ ገለጽ ነው አይደለ? አድዋን ደግሞ በአመት ገለጽ ነው 1888 ብለን በሰው ግለጹት ብንባል የሚመጣልን ትልቅ ምስል የአጼ ምኒልክ ምስል ነውና ለዛ ነው ርዕሱን ምስሉ ያልኩትና ምን አይነት ማቴሪያል ነው የተጠቀምኩት? የተጠቀምኩት ኦይል ፔንቲንግ ነው። ኦይል ቀለም ነው ካንቫስ ላይ የሚሰራው የዘይት ቀለም ነው የተጠቀምኩት ማለት ነው። ትልቁ ነገር ግን እኔ ግን በአጠቃላይ ሊገልጽ የፈለኩት ግን በሚኒሊክ ፖርትሬት ውስጥ ወይ ደግሞ በሚኒሊክ የፊት ምስል ውስጥ እና የአድዋ ድል ኢምፓክቱን ሁለተኛ ደግሞ የሊደርሺፕ ኳሊቲውን ለማሳየት ነው የሞከርኩት። አይኖቹን የምታይ ከሆነ በጣም ሩቅ ነው የሚያዩት አይደል? በጣም ረጅም ርቀት የሚያይ ሰው ነው እና ረጅም ርቀት ማየት ስለ ትውልድ ማሰብ ሊሆን ይችላል አይደል? ስለ መጪው ሀገሪቱን ስለሚረከበው ህዝብ ስለ ሀገር ድንበር ብዙ ነገር ነው እዚህ ጋር የተገለጸው። አንድ የአንድ ንጉስ ፊት ብቻም ሳይሆን ብዙ ነገር ነው ጥቅልል አድርጎ 1888 በእንድቹ ለማሳየት ነው ማለት እና እንደዛ አይነት ነገሮችም አሉት ገጽታው ላይ። እስቲ የበለጠ ደግሞ ስለ ጋለሪው ትንሽ በለኝ፣ ምክንያቱም በዚህ ጋለሪ ወይም በዚህ የስዕል አውደ ርዕይ 1888 አንተ ብቻም ሳትሆን ሌሎችም ሳለ ለተሳተፉበት ነግረኛልና እስቲ የበለጠ ደግሞ ምንድነው ላውቅ የሚገባኝ ስፔሻሊ ሌሎች ጎብኚዎች የሚመጡም ከሆነ ምንድነው ስለዚህ አውደ ርዕይ ሊያውቁ የሚገቡት? ያ በጣም ተገቢ ጥያቄ ነው የጠየከኝ። በመጀመሪያው ከጋለሪው አንጻር ልንገር፣ ጋለሪው ከሁለት አመት በፊት የተቋቋመ ጋለሪ ነው እና ወጣትና አንጋፋ አርቲስቶች ስራቸውን እንደዚህ ባለ ቦታ ላይ እንዲያቀርቡ እድል ያመቻቻል። የህብር ደግሞ የሳሊያን ግሩፕ በቁጥር 10 ናቸው። እነሱ አሁን ተጨማሪ 20 ሳሊዎችን ጋብዘው ነው እዚህ ቦታ ይህን የሚያህል ሰፊ የሆነ የስዕል ኤግዚቢሽን እንዲያቀርቡ ያደረጉ።1888 የስዕል አውደ ርዕይ ብዙ ስዕሎች የተካተቱበት ይመስለኛል። አብዛኛው ስዕል ያለው እዚህ ነው። ያው እንግዲህ ይሄን የምታያቸው የመሳሰሉ በዛ ያሉ ስዕሎች አሉ። በዚህ ይሄ አብዛኛውን የስነ ጥበብ ውጤት የያዘ አዳራሽ ነው፣ የክፍል ነው። እንግዲህ እያንዳንዱ ስለ አሁን ስለተነሳንበት ርዕስ የሚያወሩ የሚናገሩ የሚተርኩ ስራዎች ናቸው።
سلام نه دن نه سلام نه سلام نه سلام نه استی کسی من انجام سالی گیریون مارکوس بالانو یه هر سنت با آبال نه باز راست من سمانی سمتی سال آوردی ایلای بزن سالی چه سات و بس سال آوردی اینو یه اندوم سالی انتو سال نگری یه سال یه گیریون سال نمالتام یه سال لمس سال من دن نویان مساسا انگری من دن نبوانه یا نه چه انگری ولایت نمی تو پیای دمونه چه میتونه سلارو آسی نگران کل جنت هاچن جامورو من ناکو نگرال نه تا اندیشم باو بالونو لاغر واسطه از امارگ میچلو انگری نی دمو سالی نه نه با سالی نه چه دمو من دن لاغر واسطه از امارگ میچلو میلون ساس انگری آنگو یادوا سلونا وانو انگری لاغر کالن سمتی تنسانو زیم راسو منفولای اساس من سامانی سمتی ل وانه یا نه تگری سلومی اسایو زیگا با کمپوزیشن لی فیل فیت لی آلو بتام با هایلی میدو فرسانیو چالونا یک کاله اون چطور اصلا تایا لوارو یه بدن نگو بتام فتناتون آگمون نمی دنو زیگا یا اگر فکر نو یال کوتی رسونه نه یا اگر فکر ل اگر فکر میکافل مسوات نت مسوات لمون راس هچون و کب هایل و دو حال اسایلو یه میگاله و بتام با فتنات ثور را ویم دمو تنه کاسی بال بتام بس میتی میدو سو وچن نو لما سایتی مکار کوتی زیگا የሰሉ አካላት በተጨማሪ እንዴት ተደብቆ የሚታዩት ሰሎች አሉ። አሁን የመቤት ይመስላል የጋሻው ይመስላል ጋሻለ አጽሞት ሽግጦችም አሉና ለመከፈት የተዘጋጀ ሳጥንም አለና የሆነ ጥቅልል ያለ መልእክት ያለው መሰለኝና ያው እንግዲህ ለባለቤቱ ለተውብይ ነው እንግዲህ በደንብ ልክ እንዳልከው ነው አመሰግናለሁ ስለተረዳኸው ማለት በደንብ የኔን ስሜት አግኝተዋል ማለት ነው እና አመሰግናለሁ በቅድሚያ ያው እንግዲህ ብዙ ነገር አይታችኋል ሄደን ይሆኑትን ብዙ ጊዜ እኔ አሁን ራስ ተሰጠው ይሄንን ምንድነው ያልኩት ትናንት ዛሬና ነገ ነው እና በዛ መሃል ባሉ ሐሳቦች ያው የኔን ሐሳብ ነው ብዙ ጊዜ ላይ ራስ ይሰጣል ከዛ ተመልካች ደግሞ እንደራሱ የሚያየዋል ስለዚህ ፍሬም አይደረግም ብዙ ጊዜ ስለዚህ እኔ የማይበትን አንግልና እኔ ያሰብኩትን ብቻ ነው መናገር በዛ ጊዜ የነበሩ አባቶቻችን ወይም እናቶቻችን እንዴት ነው በጣም አማኝ ህዝብ ነበር አማኝነታቸው አንደኛው ከሃይማኖታዊ ነው ሁለተኛው ደግሞ ምንም ነገርን ከተቀበሉት የምር ነው የሚያምኑት ወይም ልበሙሉ ናቸው ለዛ ነገር ለዛ ነው አድዋም ላይ መቆም የቻሉት ምክንያቱም አሁን አንድ ነጭ አይገዛንም ብለው አመኑ ያንን እምነታቸውን ይዘው በስነ ስርዓት መተው ተጋፈጡ ስለዚህ ያ ነገር የፈጠረላቸው ምንድነው አንደኛ ይሄ ሃይማኖታዊም ላይ ጥሩ መሆናቸው ከእግዚአብሔር ሌላ የሚፈራ የለም ሁሉም ፍጡር ነው የሚለውም አለ ሳቤ ስለዚህ ለምንም ላመኑበት ነገር በልበሙነት መቆም ይችላሉ ማለት ነው ሁሉም ሰው ግን ሲያየው እንዴት ማየት ይችላል ከሚያምንበት ነገር አንጻር ለሱ ይሄ ቁርአን ሊሆን ይችላል ለሱ ያ የሚያስበው ነገር ሊሆን ይችላል ለዛ ነገር ሁሉም ሰው የሚቆመው በእምነት ወይም ደግሞ በልበሙነት መቆም የሚለው ለማሳየት ነው የተቀምካቸው የስዕል አፓራተሶች ወይም ኤሌመንቶች ምንድን ናቸው አክሌሪክ ነው ካንቫስ ምንድን አው እንዳልከው ካንቫስ ላይ ወይም ደግሞ ሸራ ላይ በቀለም ቅብ በአክሌሪክ ነው ወይም ደግሞ በእኛ የኡሃ ቀለም በመንለው ነው የተሰራው ዋተር ቤዝድ ነው እና ያው ሪያሊስቲክ አይነት ስሜት እንዲኖረው ነው ወይም ደግሞ እውነታዊ ገለጻ በጣም እናመሰግናለን እኔም አመሰግናለሁ አሊ ምን አለ ፍቅሩ ባላለው የህብር ግሩፕ መስራችና አባል ነኝ የዚህ ስል ታይትሉ ምን ትለዋለህ ታይትሉ ዝግጅት የሚል ነው ግን ምን አለ ከዚህ በፊት ስንሰራቸው በነበሩበት መንፈስ ለምሳሌ ይሄ ለስድስተኛ ጊዜ ተካሄደ አርት ኤግዚቢሽን ነው በስድስት አመት ውስጥ ያያናቸው በተለይ ባዶዋ ላይ ብዙ ሐሳቦችን ስናንሸራሽርና ሐሳቦቻችንን እያደበርን ነው የመጣነውና ከዛ አንግል ምናልባት አንዳንዴ ከጀርባ ያሉ ሰዎች ብዙ ጊዜ ማናወሳቸው ናቸው እነሱን ለማሳየት
ሴቶቹ በተለይ አስተዋጽኦ ሲያደርጉ የነበሩበትን መንፈስ ወጣቶቹ እንዴት ዝግጁ እንደነበሩና ያንን ስሜት ለማሳየት የተሰራው ስራ ነው። አድዋ እንደ ሰዓሊ በመንፈስ ውስጥ ምን ይመስላል? አድዋ የሚገርም ነገር ፋሽን የውስጥ ስሜት ኃይል ያለው ስሜት ነው ማለት ነው። ወጣቶች አይደለም እንደዚህ አንዳንዴ ምን መሰለህ አንዳንዴ ምን ጦርነት ሊኖር ይችላል በየዓለሙ ግን የኛ በተለይ አድዋን በተለይ የጥቁር ነጻነትን በተለይ እኛ እንደ ልባችን እንድንሆን ምንም ይሄ ምንም በድፍረት ምንም ነገር እንድንሆን ያደረገን ነገር አድዋ ይመስለኛል። ለምን ልክ እንደ ሲምቦሉ አሁን አድዋ ሲባል ሁሌም እኛ ሲነገረን በታሪክም ስናነብ ምናቀው ነገር ምንድነው በቃ ይሄ የመንፈስ ጀግንነት ያለበት አይነት ስሜት አለውና ያ ደግሞ በተለይ ኢትዮጵያውያኖች በተለይ በእምነትም ጠንካራዎች እንደሆነ ይታመናል። ሁሉም በእምነቱ ጠንካራ ነው። በተለይ በጦርነት ሰዓት እምነታቸውን ተመክተው እንደገና ደግሞ በጦርነት አሸንፈው ኢትዮጵያን ለዚህ ያደረሱን እና ሴቶቻችንን ደግሞ ብዙ ጊዜ አናውሳቸው ሴቶቻችን ትልቅ አስተዋጽኦ ነበራቸው። አንድ ሰው ማቸም ዝም ብሎ አይዋጋም ሬሽን ይፈልጋል እና ያንን ስሜት ሴቶቻችንን ለማሳየት ነው። የሚገርመው በሰዓቱ ሴቶችም ተዋጊ ነበሩ ወታደሮች ነበሩ የታመመን የሚያቀሙ ነበሩ የተጎዳን ሲያክሙ የነበሩ ነበሩና ያንን ስሜት በዚህ መንገድ ገልጫለሁ። በጣም እናመሰግናለን ሳሊ እናልፍከው። አዎ ቴንክ ዩ በጣም እኛም እናመሰግናለን ስለመጣሽ። እንግዲህ በጥበብ ሰዓታችን 1888 የተሰኘው የስዕል አውደ ርዕይ ይህን ይመስል ነበር። እሁድም በኢቢኤስ ይቀጥላል። መልካም ጊዜ።